መርዕስ የተከበራችሁ የተወደዳችሁ የእግዚአብሔር አገልጋዮች፣ ካህናት፣ የሰንበት ተማሪዎች በዛሬ ዕለት ለጸሎት፣ ለምስጋና፣ ለአምልኮ ቅዱስ ቃሉን ለመስማት በእግዚአብሔር ደጅ ሰማያዊ ተስፋን ባዘለችው በቅድስት ቤተ ክርስቲያን የተሰበሰባችሁ የእግዚአብሔር ልጆች ምእመናን ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። መጀመሪያ ሳይኖረው አልፋ መጨረሻ ሳይኖረው ኦሜጋ የተባለ በማይገባን ሰዓት ይገባችኋል ብሎ ድካማችንን ያገዘልን ከትናንትም ቤታችን ይልቅ የዛሬ ሽታችንን ተመልክቶ በእድሜያችን ላይ ይህችን ሰዓት የጨመረልን የድንግል ማርያም ልጅ ኢየሱስ ክርስቶስ ስለማይነገር ስጦታው ክብር ምስጋና ለስሙ ይሁን። ቅድም ካህኑ ሲያነቡት የሰማነውን የእውነት ቃል በድጋሚ አብረን እንመለከተዋለን። ዲያብሎስ የሰው ልጆችን ከሚፈትንባቸው አንዱ ፈተናዎች መካከል ቃሉን እንዳይሰሙ ውጊያን መፍጠር ነው። የተለያዩ ነገሮችን ስናነብ፣ የተለያዩ ነገሮችን ስንሰማ አይዋጋንም። የጸሎት መጽሐፍ ስንይዝ፣ ቅዱስ ቃሉን ልስማ ስንል ግን ይዋጋናል። ለምን? ሰይጣን ብዙ ጊዜ መነሻውን ሳይሆን መድረሻውን ነው የሚያየው። ኢየሱስ ክርስቶስን ገና ከመወለዱ ያሰደደው ለምንድን ነው? ኑሩባት ብሎ በፈጠራት ምድር ላይ አገር አይገባህም ብሎ ከአገር አገር ያሰደደው በቀራንዮ አደባባይ አናት አናቱን እየቀጠቀጠ ድል እንደሚነሳው ስላወቀ ነው። ሰይጣን መጀመሪያ ላይ ያለውን ነገር ይመለከታል። ከዛ ውጤቱን ያሰላና በዛ ይዋጋናል። አሁንም በእግዚአብሔር ቤት ውስጥ ቃሉን ልንሰማ ራሳችንን ስናዘጋጅ ሐሳባችንን በየመሃሉ እየመጣ በመስረቅ በስጋዊ ነገር እያባዘነ አካላችን ቁጭ ብሎ መንፈሳችን ግን የሸፈተ ሸፋች እንዲሆን ያደርገዋልና ሐሳብ ልቦናችንን የሚበትነውን ዲያብሎስን እግዚአብሔር ይገስጽልን፣ ከእግራችን በታች ይጣልልን። እግዚአብሔር ያስተምረን፣ እግዚአብሔር ይገስጸን፣ እግዚአብሔር ይንከረን። አሜን። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ከፈሪሳውያንም ወገን ይላል የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ከፈሪሳውያን ወገን፣ ፈሪሳውያን ማለት ሕግ አጥባቂዎች ናቸው። ምንጩ ላይ ሳይሆን ወራጁ ላይ የሚጨነቁ ናቸው። የእግዚአብሔርን ሕግ ልባቸው ላይ ሳይሆን ልብሳቸው ላይ መጻፍ የሚወዱ ናቸው። ልብ በሉ፣ የብሉይ ኪዳንን መጻሕፍት ሲገለብጡ አንድ በጥፋት ቀን እንዲተርፉ ለማድረግ ብዙ ኮፒ እንዲኖረውም ለማድረግ ይገለብጡ ነበረ። ቁጭ ብለው ሲጽፉ በመቃስ ንጣቢ ሲከትቡ ያህዌ የሚለው ጋር ሲደርሱ ተነስተው ይታጠቡና እንደገና መልሰው ይጽፋሉ። ቃሉን ለመጻፍ የሚወስዱትን ጥንቃቄ እናደንቃለን። ነገር ግን ቃሉን ለመጻፍ ብራና ላይ ለመጻፍ የሚያደርጉትን ጥንቃቄ ያህል ልባቸው ላይ ለመጻፍ ግን አይጠነቀቁም ነበረ። ሰው የሚወርቅበት ላይ እንጂ የሚንሸራተትበት ላይ አያተኩሩ። ጨዋነት ብቻውን ያጎበጣቸው የማህበረሰብ አክራሪ የሃይማኖት ክፍሎች ናቸው። ግመልን እየዋጡ ትንኝ የሚያጠሩ መጀመሪያ ክርስቶስ መጥቶ እነዚህን ሰዎች እንዴት እንደተቃወመ ታውቃላችሁ። አትግደል እንደተባለ ሰምታችኋል። እኔ ግን አለ ወንድሙን ጨርቃ ወይም ደንቆሮ ብሎ የሚሳደብ
ጨርቃም ብሎ የሚሳደብ የሸንጎ ፍርድ ይገባዋል። ደንቆሮ ብሎ የሚሳደብ የጋነ ፍርድ ይገባዋል። ጨርቃም ማለት አንተ ጉትቷ ደሃ፣ የደሃ ልጅ፣ አንተ ዘረቢስ እንዲህ ብሎ ሰውን በቋንቋው ሰውን በማንነቱ ፈልጎ መርጦ ከዚህ ልወለድ ባላለው ብሔር የሚሰድብ ሰው አለ የሸንጎ ፍርድ ይገባዋል ማለት በዚህ ዓለም ላይ ዋጋውን ያገኛል በሰው ላይ። ሁለተኛ አንተ ደንቆሮ ብሎ የሚሳደብ ማለት በሰው ላይ ተስፋ የሚቆርጥ እግዚአብሔር ቀንን ያነጋለትን ፀሐይን ያወጣለትን ያን ሰው አምላክ ተስፋ ሳይቆርጥበት በሰው ላይ እማትረባ ማለት የፈጠረውን እግዚአብሔር አትረባም ብሎ እንደ መስደብ ነውና የገሃነም ፍርድ ይገባዋል አለ። አሁን አይሁድ ወይም ፈሪሳውያን ይጨነቁ የነበረው አትግደል ለሚለው ክርስቶስ ደግሞ አተኩሮ ያስተማረው መግደልን የሚያመጣው ንቀትና ቁጣ ነው። መግደልን የሚያመጣው ሰውን መናቅ፣ ሰውን መስደብ፣ ለሰው ክብር አለመስጠት ነው። ቃየል ምንድን ነው? የወንድሜ ጠባቂ እኔ ነኝን አለ። አይደለም የወንድሙ ጠባቂ፣ የወንድሙ ሚስት፣ የወንድሙ ልጆች፣ የወንድሙ ሀብት፣ የወንድሙ ከብቶቹን ላሞቹን ጭምር እንዲጠብቅ ነው። የሰው ልጅ በዘጸአት 20 ላይ የወንድምህን ሎሌውን ሚስቱን ልጆቹን አትመኝ ተብሎ የተጻፈው። ስለዚህ የሰው ልጅ በዚህ ዓለም ላይ የሚኖረው ለሰው ልጆች በመጠንቀቅ ነው። ስለዚህ ክርስቶስ ይገድብ የነበረው የፈሪሳውያን አስተሳሰብ ነው። አስተሳሰባቸው ምንድን ነው? አስተሳሰባቸው ከገደለ በኋላ ስለሚፈረደው ፍርድ እንጂ መግደልን ስለሚያመጣው ነገር አልነበረም። እነዚህ አክራሪ የሆኑ የፖለቲካ የሃይማኖት ክፍሎች ፈሪሳውያን ይባላሉ። ከእነዚህ ሰዎች መካከል ደግሞ አንዱ ማን ነው? ኒቆዲሞስ ነው። ኒቆዲሞስ የአይሁድ መምህር ነው፣ ባለሀብት ነው፣ የተማረ የህግ አዋቂ ነው። 3-4 ዲግሪ ያለው ሰው ነው። በስጋዊ እውቀት በመንፈሳዊውም የበሰለ የአይሁድ ረቢ ነው። ስለዚህ ይህ ሰው ወደ ኢየሱስ ክርስቶስ ከዕለታት አንድ ቀን በሌሊት መጣ ይላል። ባለጠጋ ነው፣ የተማረ ነው፣ የአይሁድ ሸንጎ ውስጥ ደግሞ እንደ ዳኛም የሚፈርድ ሰው ጭምር ነው። ከፈሪሳውያን ትልቅ የሃይማኖት ተቋም ውስጥ እዛ አባል የሆነ ሰው ከአክራሪዎች ምንጩ ላይ ሳይሆን ወራጁ ላይ ስለሚጨነቁ ሰዎች ፍሙን ትተው ጢሱን እናያስ ስለሚሉ ሰዎች የሚያስብ ሰው ነበር ይላል። ወደ ኢየሱስ ክርስቶስ ይላል በሌሊት ሄደ። በምን ሄደ? አልሰማሁም። በሌሊት ለምን በቀን አልሄደ? በሌሊት ሄደበት ብዙ ምክንያቶች አሉ። ከብዙዎቹ አንድ ሁለቱን እንይ። በሌሊት ሄዷል። አንድ ፈርቷል። እነማንም? አይሁድን። አይሁድን ፈርቶ ነው በሌሊት ወደ ኢየሱስ ክርስቶስ ሄደ። በደርግ ዘመነ መንግስት እግዚአብሔር የለም የሚሉ ሰዎች ነበሩ። እነዚህ እግዚአብሔር የለም የሚሉ ባለስልጣናት ቀን ቀን በአደባባይ እግዚአብሔር የለም ይላሉ። ሌሊት ሌሊት ደግሞ ቤተ ክርስቲያን ልጆቻቸውን አምጥተው ክርስትና ያስነሳሉ። እንዲያውም አንዱ ባለስልጣን እግዚአብሔር የለም የሚል ነበርና የጥበቃ ሰራተኛው እግዚአብሔር አለ ይላል አሉ በዛ ዘመን። እና ይጸልያል የጥበቃ ሰራተኛው በር ላይ። ያ ደግሞ እግዚአብሔር የለም እያለ ይወጣል። ወደ ማን ነው የምትጸልየው አለ። ወደ እግዚአብሔር። ምን ብለህ? ፈጣሪ መጨረሻ አይን አሳምረው ለመንግስት ሰማያት አብቃያሉ። እግዚአብሔር እኮ የለም አትርከም አለ። ኧረ ተው ጌቶች አለ አለ። በበነገውም የለም ይለዋል። ኧረ ተው ጌቶች አለ። 3 ወር ሙሉ የለም ሲለው ጥበቃ ሰራተኛው እግዚአብሔር አለ አለ። 4ኛ ወር ላይ ከዕለታት አንድ ቀን የለም አልኩ እኮ አለ። የለም ጌቶች አለ። እውነቱን ነው። ክላሹን አቀባበለና ደረቱ ላይ ለቀቀበት። ምን ነው የሚለው? ጌቶች እኔ እስከ ዛሬ ሲበድሉኝ አልገደልከውት ካለ ይፈርድብኛል ብዬ ነው። ለሌለማ ማን ይፈርድብኛል? እግዚአብሔር አለ ማለት ኪሳራ የለውም አለ እንዴ። እኔ ዛሬ በዓለም ላይ እግዚአብሔር የለም የሚል 60% ህዝባቸው የለም ብሎ ስልጠና ኮርስ የሚሰጡ ሰዎች አሉ። የለም ብለው የሌለን ነገር ንቆ መተው ነው። ስላለ እኮ ነው አለ የሚሉት። የለም
የለም ያሉት የሉም። የኛ ጌታ መድኃኔዓለም ግን ዛሬም አለ ነገም ለዘላለም ይኖራል።